ሰላም እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ ደግሞ ቀላልና ጤናማ የሆነ የገብስ ቂጣ ወይም ጎጎ የሚባለውን እንዴት አድርጌ እንደምሰራ የማሳያችሁ ይሆናል። ከዚያ በፊት ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮን ከወደዳችሁት ላይክ እያደረጋችሁ እንድትቀላቀሉኝ ግብዣዬ ነው። ዛሬ እንግዲህ እንደዚህ የሚያምር ቆንጆ የገብስ ቂጣ እናዘጋጃለን። ወደ አሰራሩ ሲሄድ የሚያስፈልገኝ ዱቄት የገብስ ዱቄት ነው። 1 ኪሎ ዱቄት ተጠቅሜያለሁ። ጨው 1 የቡና ማንኪያ፣ ትንሿ እንደ ፍላጎታችሁ ነው። የዳቦ ቅመም 1 ሾርባ ማንኪያ የዳቦ ቅመም እጠቀማለሁ። ዘይት 5 የሾርባ ማንኪያ ዘይት ተጠቀምኩ። ደረቅ እርሾ ወይም ካሜራ 1 ሻይ ማንኪያ እጠቀማለሁ። ለብ ያለ ውሃ። በእነዚህ ነው እንግዲህ ይህን የሚያምር ጤናማ የሆነ የገብስ ቂጣ የምናዘጋጀው። ከዚያ በኋላ ገብስ ዱቄት እንግዲህ መታሸት በጣም ይወዳል። እንጀራውንም ሲሆን ለዳቦም ስናዘጋጅ፣ ለማንኛውም ስናዘጋጅ ገብስ ዱቄት በደንብ ሲታሽ ነው ሁሉ ነገር ያማረና ቆንጆ እንዲሆንልን የሚያደርገው። ስለዚህ ለብ ያለ ውሃ አዘጋጅና በትንሽ በትንሹ እየጨመር ጊዜ ወስጄ በደንብ አድርጌ አሸውና አዘጋጀዋለሁ። እንደምትመለከቱት እንደዚህ እያደረግን በትንሽ በትንሽ ውሃ እየጨመርን ቆንጆ አድርጌ በጣም ሳይቀጥን በጣምም ድርቅ ያላለ ቆንጆ ሊጥ እንደዚህ አዘጋጀው። ተመልከቱት፣ እንደዚህ ነው ሊጡ የሚዘጋጀው። ሲታሽ ነው እንግዲህ ቆንጆ የሚሆንልን ማለት ነው። በጣም ቀላል ነው ግን ደግሞ ጤናማ። እንደዚህ አድርጌ ሊጡን አብክቼ ካዘጋጀሁ በኋላ ምጣዱን አናሞቅም። ምጣዱ ላይ ግን እናሰፋዋለን። ምጣዱ ሳይሞቅ ማለት ነው። ሳናሞቅ ሁሉን ነገር ከጨረስን በኋላ ነው የምንለኩሰው። በደንብ አድርጌ እንደዚህ ወፍራም ስስና ወፍራም እንዳይሆንብን አስተካክለን እንደዚህ እናሰፋዋለን ሊጣችንን ማለት ነው። ጠረጴዛ ላይም እንደዚህ ካዘጋጃችሁ በኋላ ምጣድ ላይ ማድረግ ትችላላችሁ። ከዚያ በኋላ እንግዲህ እንደምትመለከቱት በደንብ አድርጌ ወፍራምና ስስ እንዳይኖረው አድርጌ ካዘጋጀ በኋላ በምፈልገው ቅርጽ አወጣለሁ። እኔ 2 ጣቴን በመጠቀም እንደዚህ የሚያምር አድርጌ እንደዚህ ሰራሁት። እንደምትመለከቱት ነው። እናንተ ደግሞ በሹካ በማንኪያ በምትፈልጉት ቅርጽ ማውጣት ትችላላችሁ። ይህ እንግዲህ ውስጥ ድረስ እንዲበስልና ለአይናችን ደግሞ ያማረ ቆንጆ እንዲሆን ነው የሚያደርገው። እንደዚህ ስታዘጋጁት ቅርጽ ስታወጡለት ስታዩት ያምራል። ከዚያ ደግሞ ውስጥ ድረስ ይበስልልናል። እንግዲህ እኔ እንደዚህ አሳምሬ እየሰራሁት ነው። ሲያዩት ራሱ በጣም ነው የሚያምረው። በሹካም ማድረግ ትችላላችሁ። ሀሳብ አስተያየታችሁን ኮሜንት ላይ ጻፉልኝ። ላይክ ብታደርጉልኝ ዩቲዩብ ለሌላ ሰዎች እንዲያዳርስልኝ ያግዘኛል እና ላይክ እያደረጋችሁ ቪዲዮን ተመልከቱት። እንግዲህ እንደዚህ አድርጌ በጣም ቆንጆ አድርጌ አዘጋጀሁት። በጣም ነው የሚያምረው ስታዩት። ከዚህ በኋላ ዘይት ከላይ እንቀባዋለን። በስሱ ነው የምንቀባው። ዘይቱን በቡርሽ ቀባቀባ አድርገዋለሁ። እንግዲህ እኔ የራሴ ሙያ ነው የማካፈላችሁ። እናንተ ደግሞ ኮሜንት ላይ ጎጎን እንዴት እንደምትሰሩ ጻፉልኝ። የገብስ ቂጣ ወይም ጎጎ እንዴት እንደሚሰራ ጻፉልኝ። እኔ እንግዲህ እንደዚህ አድርጌ እያሳየኋችሁ ነው። ዘይት ነው እየቀባሁት ያለሁት። እስካሁን ያው ምጣዱን አልለኮስኩትም፣ መለኮስ የለብንም። ከጨረስን በኋላ ሁሉ ነገር ከጨረስን በኋላ ነው እሳቱን ሙቀቱን የምንጨምረው ማለት ነው። እዚህ ጋር እንግዲህ ስናበስል ደግሞ በጣም እሳቱ መቀነስ አለብን። በኦቨንም ቢሆን በእንጀራ ምጣድ ከሆነ ደግሞ እንጀራ ጋግረን ከጨረስን በኋላ አጥፍተ ነው በዚያ ብንጋግረው ይሻላል። ወይም በመጥበሻም ቢሆን ቀንሰን እሳቱን ማለት ነው። በሁሉም ባገኛችሁት መጋገር ትችላላችሁ። በመጥበሻ መጋገር ትችላላችሁ፣ በኦቨን መጋገር ትችላላችሁ። በጣም ቀላል ነው። እንደምትመለከቱት እንግዲህ ከድኜ እንደዚህ ምጥጥ ሲል ከውስጥ እንደዚህ አይነት እናደርገዋለን። መብሰል አለመብሰሉ ለመገልበጥ ማለት ነው። የላይኛውን ደግሞ እንዲበስል ለማድረግ ከውስጥ አይተን ከዚያ በኋላ ከበሰለልን እንደዚህ እንገለብጠዋለን። በስሎልኝ ስለሆነ እኔ ከገለበጥኩ በኋላ የላይኛው ደግሞ እንዲበስል ከድኜ አበስለዋለሁ።
እንደዚህን ከድነዋለን። ከዛ በኋላ ከበሰለ ይሁን ከሁለቱም በኩል ከበሰለ እንደዚህ እናየውና እናወጣዋለን ማለት ነው። እዚህ ገልብጬ ላሳያችሁ። አያችሁት? እንደዚህ ቆንጆ ሆኖ በስሎልኛል። እንደምትመለከቱት እኔ ድርቅ እንዲል አልፈልግም። እናንተ እንዲደርቅ ከፈለጋችሁ እያገለባበጣችሁ ማብሰል ነው። እኔ ግን እንደዚሁ ልስልስ እንዳለ ቆንጆ እንደሆነ ይበቃዋል እና አወጣዋለሁ። አሁን ይህን እንግዲህ በማር ሚሌታ በምትፈልጉት መጠቀም የምትችሉት የቂጣ አይነት ነው። ጤናማ ነው። እውነት ለመናገር ሞክሩት፣ ትወዱታላችሁ። እንደዚህ ገብስ ቂጣን በተለየ መልኩ ሰርታችሁ እንደምትጠቀሙ ተስፋ አድርጋለሁ። በጣም ነው የሚጣፍጠው፣ ቅመማ ቅመሞቹ፣ ሁሉ ነገር፣ ሽታው። እንግዲህ እንደዚህ ሰርታችሁ ተጠቀሙ። ሰብስክራይብ እያደረጋችሁ ተቀላቀሉኝ። ሰላማችሁ ይብዛ። ቻው።